ሰባት ሜን ቶፒኮች ያሉት ሲሆን የመጀመሪያው ዳልተንስ አቶሚክ ቲዮሪ ኤንድ ሞደርን አቶሚክ ቲዮሪ የሚል ሲሆን በመቀጠል ኤርሊ ኤክስፔሪመንትስ ቱ ካራክተራይዝ አን አተም፣ ከዛ the makeup of the nucleus, electromagnetic radiation and atomic spectra, the quantum mechanical model of an atom, electronic configurations and orbital diagrams እንዲሁም በመጨረሻ electronic configuration and the periodic table of the elements በሚሉ ሜን ሴክሽኖች የተከፋፈለ ነው። ስለዚህ ዛሬ በዚህኛው ቪዲዮ የምንመለከተው የመጀመሪያውን ሴክሽን ዳልተንስ አቶሚክ ቲዮሪ ኤንድ ሞደርን አቶሚክ ቲዮሪ የሚለውን ቶፒክ ይሆናል። እሺ ሌሰን 1.1 ዳልተንስ አቶሚክ ቲዮሪ ኤንድ ሞደርን አቶሚክ ቲዮሪ። መጽሐፉ ይህንን ሴክሽን ሲጀምር ወደ ቀደምት የግሪክ ፈላስፎች ወይንም ኤንሸንት ግሪክ ፊሎሶፈርስ ወደ ተባሉት ሰዎች በቀጥታ ይወስደናል። የአቶሚክ ቲዮሪ የመጀመሪያው የተነሳበት ስፍራ ወይንም ለመጀመሪያ ጊዜ አቶሚክ ቲዮሪን ሰዎች ማጥናት ወይንም በዚህ ዙሪያ ጥያቄ መጠየቅ የጀመሩበት ጊዜ ስለነበረ ወደ ቀደምት የግሪክ ፈላስፎች ይወስደናል። ስለዚህ the philosophers of ancient Greece wondered about the composition of matter ማለትም ቀደምት የግሪክ ፈላስፎች ማተር ወይንም በዙሪያችን ያለው ቁስ አካል ከምን እንደተሰራ ወይንም ከምን እንደተገነባ ጥያቄ አስነሱ። ሁሉም ጥያቄ ጠይቁ ነበር። በዙሪያችን ያለው ቁስ አካል ይሄ ቁሳዊ ዓለም ከምን እንደተሰራ ከምን ኮምፖዝድ እንደተደረገ ይጠይቁ ነበር። ስለዚህ ይሄን ጥያቄያቸውን ለመመለስ እነዚህ ፈላስፎች በሁለት ጎራ ይከፈላሉ ወይንም ደግሞ ሁለት አይነት ኮንሰፕቶችን የያዙ ምላሾችን ይመልሳሉ ማለት ነው። እነዚህም ሁለት ጽንሰ ሐሳቦች በዙሪያችን ያለው ቁስ አካል የተሰራበትን መንገድ ለማብራራት የሚሞክሩ ሲሆኑ የመጀመሪያው matter is continuous የሚል ሲሆን ሁለተኛው ደግሞ matter is discrete የሚሉ ጽንሰ ሐሳቦች ናቸው። matter is continuous የሚለው ጽንሰ ሐሳብ ሲገለጽ matter is continuously divisible into ever smaller and smaller pieces without a limit የሚል ሐሳብ ነው ማለት ነው። ይህም ማለት አንድን ማተር ወይንም አንድን ቁስ አካል እየከፈልን እየቆረጥን ብንሄድ መጨረሻ ላይ የምንደርስበት ሁኔታ አይኖርም። ማለትም ለአንድ ማተር እየተቆራረጠ ሲኬድ ጥግ የለውም፣ መጨረሻ የለውም የሚል ሐሳብ ነው ያለው። ስለዚህ ይሄኛው የማተር ኮምፖዚሽን ጽንሰ ሐሳብ በፍጹም በአተም መኖር ወይንም ደግሞ ስሞለር ፓርቲክል መኖር አያምንም ማለት ነው። ሁለተኛው ጽንሰ ሐሳብ ደግሞ matter is discrete የሚለው ነው። ይህም ደግሞ if you continuously divide matter into smaller and smaller pieces you would eventually end up with tiny indestructible particle called atoms። ይህም የሚለን አንድን ፓርቲክል ወይንም አንድን ቁስ እስከ እየቆረጥን ወደ ትንሽነት እየቀየርነው እየከፈልነው ብንሄድ መጨረሻ ላይ ሊከፈል ወይንም ደግሞ ሊቆረጥ ወደማይችል ደቂቅ አካል እንደርሳለን። ይህም ደግሞ ረቂቅ የሆነ ወይንም ደቃቅ ቁስ አካል አተም ይባላል ማለት ነው። ትርጉሙም ደግሞ በቀጥታ ኢንዲቪዚብል ሊከፈል የማይችል ሊቆረጥ የማይችል እንደማለት ነው። ስለዚህ በእነዚህ ሐሳቦች ዙሪያ በዋናነት የሚጠቀሱ ፈላስፎች አሉ። አሪስቶትል እና ፕላቶ እንዲሁም ደግሞ በወቅቱ የነበሩ አብዛኞቹ ፈላስፎች matter is continuous የሚለውን ጽንሰ ሐሳብ የሚያራምዱ የነበረ ሲሆን ዲሞክራተስ የሚባለው ፈላስፋ እና ደግሞ መምህሩ እንዲሁ ደግሞ matter is discrete የሚለውን ሐሳብ በዋናነት ያቀነቀኑ ነበረ። ይሁን እንጂ እነዚህ ሁለት ጽንሰ ሐሳቦች በወቅቱ በምንም አይነት ሳይንሳዊ ወይንም ኤክስፐሪመንታል በሆነ ማስረጃ የተደገፉ ሳይሆኑ ዝም ብሎ በፊሎሶፊካል ፖይንት ኦፍ ቪው ላይ የተደገፉ ብቻ ወይንም በፍልስፍናዊ አቋም ላይ ብቻ የተመሰረቱ ነበሩ። ስለዚህ these two concepts of matter were based on philosophical point of views rather than experimental evidence። ስለዚህ ይሄ የሚያመሳስላቸው ነገር ነው ማለት ነው። በአብዛኛው matter is continuous የሚለው የና አሪስቶትል ጽንሰ ሐሳብ በወቅቱ በነበሩት አብዛኞቹ ሰዎች ዘንድ approved የተደረገ እና ተቀባይነትን ያገኘ ጽንሰ ሐሳብ የነበረ ሲሆን በሌላ በኩል ደግሞ የዲሞክራተስ matter is discrete ወይንም ደግሞ ስለ አተም የሚያወራው ጽንሰ ሐሳብ እስከ 1808 ዓመተ ምህረት በፈረንጆቹ አቆጣጠር ኢግኖር ተደርጎ ነበር። ማለትም በብዙ ሰዎች ተቀባይነት አልነበረውም። በ1808 ምን ተከሰተ የሚለውን ደግሞ ቀጥሎ እንመለከታለን ማለት ነው። እናም ደግሞ በይበልጥ የ9ኛ ክፍል ኬሚስትሪ ቻፕተር 3 ላይ ስለዚህ ሐሳብ በአዲሱ ካሪኩለም መጽሐፍ ላይ ማለት ነው ስለዚህ ሐሳብ ጠለቅ ያለ ማብራሪያ ስለተቀመጠ ያንን የ9ኛ ክፍል ቻፕተር 3 ከኬሚስትሪ ቴክስት ቡክ ኒው ካሪኩለም ሪፈር ብታደርጉ የተሻለ ይሆናል ብዬ አስባለሁ። ወደ ሌሰናችን ስንመለስ what happened in 1808 በ1808 ዓመተ ምህረት ምን ተከሰተ የሚለው ጥያቄ ጋር ስንመጣ ጆን ዳልተን የሚባለውን ሰው እናገኛለን። ጆን ዳልተን is English physicist, meteorologist and chemist who is also known as the father of modern atomic theory። ጆን ዳልተን የምንለው ሰው እንግሊዛዊ ነው። ይህም ሰው the father of modern atomic theory የሚባለው ሰው ነው። ማለትም ለመጀመሪያ ጊዜ ሳይንቲፊካሊ ፕሩቭድ የተደረገ ወይንም ሳይንቲፊክ ሪዛልት ያለው ኤክስፐሪመንታል የሆነ አቶሚክ ቲዮሪን ፕሮፖዝ ያደረገ ሰው ነው። ስለዚህ ዳልተን proposed the first atomic theory based on experimental result ይለናል ማለት ነው። በኤክስፐሪመንታል ቤዝድ የሆነ ወይንም በላቦራቶሪ የተጠና የመጀመሪያው እንደነ ዲሞክራተስ በፊሎሶፊካል ፖይንት ኦፍ ቪው ሳይሆን በትክክል በጥናት የተደረገበትን የመጀመሪያውን አቶሚክ ቲዮሪ ፕሮፖዝ ያደረገ ሰው ነው።
እንዲሁም ዳልተን ይህንን 5 ፖስቱሌቶችን በአቶሚክ ቲዮሪ ዙሪያ 5 ጽንሰ ሀሳቦችን በዋናነት ያስቀመጠ እንደሆነ ባለፉት ግሬዶች ላይ ሰፋ አድርገን ተመልክተናል። ነገር ግን በዚህኛው ሴክሽን ላይ መጽሐፉ ይበልጥ ሊነግረን የሚፈልገው ዳልተን እነዚህን 5 ፖስቱሌቶች ፕሮፖዝ ከማድረጉ በፊት ዲፔንድ ያደረገባቸው ወይንም ደግሞ የተመረኮዘባቸው 3 ፋንዳሜንታል ላው ኦፍ ኬሚካል ሪያክሽን የሚባሉ አሉ። ሜቢ ስለነዚህ ነገሮች ከዚህ በፊት ሰምታቸው ይሆናል። እነዚህ ፋንዳሜንታል ላውስ ኦፍ ኬሚካል ሪያክሽን የሚባሉት ለዳልተን አቶሚክ ቲዮሪ መሰረት የነበሩ 3ቱ በጣም ኢምፖርታንት የሆኑ የኬሚካል ሪያክሽን ህጎች ናቸው። ስለዚህ እነዚህ የኬሚካል ሪያክሽን ህጎች ላው ኦፍ ኮንዘርቬሽን ኦፍ ማስ፣ ላው ኦፍ ዴፊኒት ፕሮፖርሽን ኤንድ ላው ኦፍ መልቲፕል ፕሮፖርሽን ይባላሉ ማለት ነው። ላው ኦፍ ኮንዘርቬሽን ኦፍ ማስ የሚለውን ስንመለከት በሌላ አጠራሩ ላው ኦፍ ኢንዲስትራክቲቢሊቲ ኦፍ ማተር ተብሎም ሊጠራ ይችላል ማለት ነው። ላው ኦፍ ኮንዘርቬሽን ኦፍ ማስ states that the amount of matter in a system is conserved። ይህም ማለት በአንድ ሲስተም ውስጥ ያለው የማተር ወይንም የቁስ አካል መጠን ኮንዘርቭድ ነው፣ ማለትም ዲስትሮይ ሊደረግ አይችልም የሚል ጽንሰ ሀሳብ ነው። በሌላ አባባል ሲገለጽ ማተር can never be created nor destroyed የሚለውን ሀሳብ ይነግረናል። ይህም ማለት አንድን ማተር ክሬት ሊደረግ ሊፈጠርም አይችልም፣ ኦልሬዲ ደግሞ የተፈጠረውን ዲስትሮይ ማድረግ አይቻልም የሚል ሀሳብ ነው ያለው። ሞር ደግሞ ይህንን law of conservation of mass የሚለውን ጽንሰ ሀሳብ የሚያጠራው in a chemical reaction matter is neither created nor destroyed but is conserved ይለናል። በአንድ ኬሚካል ሪያክሽን ወቅት ማተር ዲስትሮይም አይደረግም ወይንም ደግሞ ክሬት አይደረግም፣ ነገር ግን ኮንዘርቭድ ይሆናል ነው የሚለው። ስለዚህ የሰው ልጆች ማድረግ የምንችለው ነገር ቢኖር አንድን ማተር ከሌላ ፎርም ወደ ሌላ ፎርም መቀየር ነው እንጂ ያንን ማተር መፍጠርም አንችልም፣ የተፈጠረውንም ኦልሬዲ ማጥፋት አንችልም። ስለዚህ ኬሚካል ሪያክሽን ውስጥ የሚካሄደው ነገር ምንድነው? ትራንስፎርሜሽን ኦፍ ማተር ፍሮም ዋን ፎርም ቱ አናዘር ነው እንጂ ምንም አይነት የመፍጠር ወይንም አዲስ ነገር የማግኘት ፕሮሰስ የለም የሚለውን ሀሳብ ነው የሚገልጽልን። ስለዚህ law of conservation of mass ለዳልተን postulates of atomic theory መሰረት የነበረ ላው ነው በኬሚስትሪ ውስጥ። ስለዚህ ዳልተን ደግሞ በአቶሚክ ቲዮሪ ውስጥ all matters are composed of discrete and indestructible particles called atoms ብሎ ገልጾታል ማለት ነው። ይህንኑ conservation of mass የሚለውን ነው ሁሉም ማተሮች ሁሉም ቁስ አካል የተፈጠረው አተም ከሚባል ደቂቅ አካላት እንደሆነ ዳልተን በፖስቱሌት ውስጥ አስፍሮታል። ስለዚህ ከላው ኦፍ ኮንዘርቬሽን ኦፍ ማስ ጋር በተወሰነ መልኩ የሚገናኝ ጽንሰ ሀሳብ እንደሆነ እንመለከታለን። ሌላኛው በመቀጠል ለዳልተን ፖስቱሌትስ ኦፍ አቶሚክ ቲዮሪ ወይንም ዳልተን ፕሮፖዝ ላደረገው የአተም ቲዮሪ መሰረት የነበረው ላው ኦፍ ዴፊኒት ፕሮፖርሽን የሚባለው ነው። law of definite proportion states that in a given compound the elements are present in a fixed proportion by mass. compound እንግዲህ እንደምናውቀው is a combination of two or more elements ማለትም ሁለት ወይንም ከዛ በላይ የሆኑ ኤሌመንቶች ሲዋሃዱ ወይንም ኮምባይን ሲያደርጉ የምናገኘው ሪዛልት ኮምፓውንድ ይባላል። ስለዚህ አንድ ኮምፓውንድ ፊክስድ በሆነ ፕሮፖርሽን ነው በማሱ ኮምባይን የሚሆነው ነው የሚለን። ይሄ ማለት በአንድ ኮምፓውንድ ውስጥ ያሉ ኤሌመንቶች ማስ ፊክስድ በሆነ ማለትም በተወሰነ ፕሮፖርሽን ወይንም በተመጠነ ፕሮፖርሽን እንደሚዋሃዱ ነው የሚነግረን። በሌላ አባባል ሲገለጽ regardless of the amount or the source of a compound the ratio of mass of the elements remain constant ይላል። የማሳቸው ሬሾ ወይንም የኤሌመንቶቹ የማስ ሬሾ የኮምፓውንዱ ኤሌመንቶች ሶርሳቸው ከየትም ይሁን ወይንም መጠኑ ምንም ያህል ይሁን ይብዛም ይነስም በምንም አይነት መልኩ የማይቀየር እንደሆነ የተመጠነ ፊክስድ የሆነ ሬሾ እንደሆነ ነው የሚነግረን። ሞር ኤግዛምፕል ብንወስድ ይህንን ሀሳብ ይበልጥ ያብራራልናል። ለምሳሌ ዋተር ወይንም H2O ብንወስድ የዋተር ሞሊኩላር ዌይት ሁልጊዜም ቢሆን 18 ግራም ፐር ሞል ነው። 18 ግራም ፐር ሞል ነው። ይህም ማለት ምን ጊዜም በአንድ ሞል ኦፍ ዋተር 2 ግራም ሃይድሮጂን እንዲሁም ደግሞ 16 ግራም ኦፍ ኦክሲጂን አለ ማለት ነው። ስለዚህ ይሄኛው በማስ ሬሾ ወይንም ፊክስድ በሆነ ሬሾ ሲቀመጥ 1:8 የሆነ ሬሾ ይሰጠናል ማለት ነው። 1 የሚያሳየው የሃይድሮጂንን ኮንሰንትሬሽን ነው። 8 ደግሞ የሚያሳየው የኦክሲጂንን ማስ ኮንሰንትሬሽን ነው በዛ ኮምፓውንድ ውስጥ ማለት ነው። ስለዚህ ውሃው የውቅያኖስም ይሁን የቧንቧም ይሁን ሁልጊዜ በዚህ ሬሾ ማስ ነው ሃይድሮጂን እና ኦክሲጂን ኮምባይን የሚያደርጉት ማለት ነው። ምንን ለመፍጠር? H2O ወይንም ውሃን ለመፍጠር። ስለዚህ ይሄ ፊክስድ ወይንም ደግሞ ዴፊኒት ፕሮፖርሽን ይባላል ማለት ነው። ስለዚህ ዳልተን የሱን አቶሚክ ቲዮሪ ፖስቱሌት ፕሮፖዝ ሲያደርግ መሰረት ከሆኑት ሎው ኦፍ ኬሚካል ሪያክሽኖች መካከል ሎው ኦፍ ዴፊኒት ፕሮፖርሽን አንዱና ዋነኛው ነው ማለት ነው። ሌላኛው ደግሞ ላው ኦፍ ኬሚካል ሪያክሽን ብለን ከነዚሁ ጋር የምንጠቅሰው the law of multiple proportion የሚለው ነው ማለት ነው። the law of multiple proportion states that when two different compounds are formed from the same two elements the mass of one element which reacts with a fixed mass of the other elements are in a ratio of small whole numbers ይለናል ማለት ነው። ይህም ማለት ሁለት ተመሳሳይ ኤሌመንቶች በተለያየ ሬሾ ኦፍ ማስ ኮምባይን በማድረግ
የተለያየ ኮምፓውንድ ሊሰጡን ይችላሉ። ይህም ማለት ለምሳሌ ሁለት ኤሌመንቶችን እንውሰድ፣ ካርበን ኤንድ ኦክሲጅን። ካርበን ኤንድ ኦክሲጅን በተለያየ ሬሾ ኦፍ ማስ ሪአክት ሲያደርጉ ካርበን ሞኖክሳይድ እና ካርበን ዳይኦክሳይድ የሚባሉ ሁለት ኮምፓውንዶችን ሊሰጡን ይችላሉ። ስለዚህ ምን ጊዜም ካርበን ሞኖክሳይድን የምናገኘው 1.33 ግራም ኦፍ ኦክሲጅን ሪአክትስ ዊዝ 1 ግራም ኦፍ ካርበን 1.33 ግራም ኦክሲጅን ከ1 ግራም ካርበን ጋር ኮምባይን ሲያደርግ የምናገኘው ኮምፓውንድ ካርበን ሞኖክሳይድ ይሆናል። ሌላኛው ደግሞ ካርበን ዳይኦክሳይድ ነው። ካርበን ዳይኦክሳይድ 2.66 ግራም ኦፍ ኦክሲጅን ሪአክትስ ዊዝ 1 ግራም ኦፍ ካርበን። ልክ እንደዚሁ 2.66 ግራም ኦክሲጅን ከ1 ግራም ካርበን ጋር ሪአክት ሲያደርግ የሚሰጠን ኮምፓውንድ ካርበን ዳይኦክሳይድ ይሆናል ማለት ነው። እዚህ ጋር እንደምንመለከተው የካርበን ሬሾ በሁለቱም ኮምፓውንድ ውስጥ 1 ነው። 1 ግራም ነው። ነገር ግን በካርበን ዳይኦክሳይድ ውስጥ የኦክሲጅን ማስ ደብል ሆኗል። 1.33 እዚህ ጋር እንደምታዩት ወደ 2.66 አድጓል ማለት ነው። ስለዚህ የካርበን ሞኖክሳይድ እና የካርበን ዳይኦክሳይድ ሬሾ ባይ ማስ ሲገለጽ 1:2 ይሆናል ማለት ነው። ቢኮዝ የኦክሲጅን ማስ በካርበን ሞኖክሳይድ ውስጥ ያለው የኦክሲጅን ማስ ካርበን ዳይኦክሳይድ ውስጥ ኦልሬዲ ደብል ሆኖ ነው ያለው ማለት ነው። ስለዚህ እነዚህ ኤሌመንቶች ካርበን እና ኦክሲጅን በተለያየ ማስ ኦፍ ሬሾ ኮምባይን ሲያደርጉ ኤሌመንቶቹ ምንም እንኳን ዘሴም ቢሆኑም ነገር ግን ሁለት የተለያየ ኮምፓውንድ ይሰጡናል ማለት ነው። ስለዚህ ይሄን አሰን ኤግዛምፕል መውሰድ እንችላለን። ስለዚህ እነዚህ ሶስቱ ላው ኦፍ ኬሚካል ሪአክሽን ሞር ቅድም እንዳልኳችሁ በ9ኛ ክፍል ኬሚስትሪ ቻፕተር 3 ላይ በአዲሱ ካሪኩለም ቴክስት ቡክ ይበልጥ የተብራራ ሌሰን ነው። ስለዚህ እነዚህን ይበልጥ ገብታችሁ በዛ እንትን ላይ ብትመለከቱ በ9ኛ ክፍል ኬሚስትሪ መጽሐፍ ላይ ብትመለከቱ የበለጠ ኤክስፕላኔሽን እዛ ላይ ተቀምጧል። ስለዚህ ላው ኦፍ ዴፊኒት ፕሮፖርሽን፣ ላው ኦፍ መልቲፕል ፕሮፖርሽን እንዲሁም ላው ኦፍ ኮንዘርቬሽን ኦፍ ማስ የተባሉትን ሶስቱ ላውስ ኦፍ ኬሚካል ሪአክሽን ተመልክተናል። እነዚህም ለዳልተን አቶሚክ ቲዮሪ መሰረት የሆኑ ናቸው ማለት ነው። ስለዚህ አሁን ደግሞ የዳልተንን ፖስቱሌትስ ኦፍ አቶሚክ ቲዮሪ እንመለከታለን። ዳልተን አቶሚክ ቲዮሪውን ፕሮፖዝ ሲያደርግ እነዚህን ቅድሜ የጠቀስናቸውን ሶስት ኬሚካል ላውስ ኦፍ ኬሚካል ሪአክሽንን ቤዝድ አድርጎ ነው። ስለዚህ በእነዚህ ፖስቱሌቶች ውስጥ በእነዚህ አሁን በምንጠቅሳቸው በአምስቱ ዳልተንስ አቶሚክ ቲዮሪ ውስጥ በተካተቱት ውስጥ የቅድሞቹን ማግኘት መመልከት እንችላለን፣ ቅድም የጠቀስናቸውን ላዎች ማለት ነው። የመጀመሪያው የዳልተን አቶሚክ ቲዮሪ ፖስቱሌት all elements are made up of indivisible small particles called atoms። ሁሉም ኤሌመንቶች ሜድ አፕ የተደረጉት ወይንም የተገነቡት ኢንዲቪዚብል ከሆነ ማለትም ሊከፈል ከማይችል ሊቆረጥ ከማይችል ሞር ዲቫይድ ሊደረግ ከማይችል ፓርቲክል ነው። እነዚህም አተም ተብለው ይጠራሉ ብሎ በመጀመሪያው ፖስቱሌቱ ላይ ገልጿል። ይሄ በላው ኦፍ ኮንዘርቬሽን ኦፍ ማስ ውስጥ ካየነው ኮንሰፕት ጋር ተቀራራቢ ነው። ሁለተኛው ዳልተንስ ፖስቱሌትስ ኦፍ አቶሚክ ቲዮሪ atoms are neither created nor destroyed የሚል ጽንሰ ሐሳብ ይዟል። ይሄኛውም ደግሞ ከዚሁ ጋር የሚገናኝ ሐሳብ ሲሆን አተሞች ክሬት ሊደረጉም ወይንም ሊፈጠሩም አይችሉም፣ ዲስትሮይ ሊደረጉም ከኤግዚስተንስ ልናጠፋቸውም አንችልም የሚል ሐሳብ ነው። ነገር ግን ከአንድ ፎርም ወደ ሌላ ፎርም ትራንስፎርም እየሆኑ ይቀጥላሉ ማለት ነው። ሶስተኛው all atoms of the same elements are identical and have the same mass and size የሚል ነው። አንድ ኤሌመንት ውስጥ ያሉ ሁሉም አተሞች ተመሳሳይ የሆነ ማስ እና ፕሮፐርቲ አላቸው የሚል ሐሳብ ነው ሶስተኛው ዳልተን አቶሚክ ቲዮሪ የያዘው። ምንም እንኳን በሞደርን አቶሚክ ቲዮሪ ላይ የተሻሻሉ ጽንሰ ሐሳቦች ቢኖሩም ነገር ግን ስቲል የዳልተን አቶሚክ ቲዮሪ ለሞደርን አቶሚክ ቲዮሪ ፎርሙሌት መደረግ በጣም ትልቅ ቦታ ያለው አቶሚክ ቲዮሪ ነው። አራተኛው ደግሞ atoms of different elements have different mass and size። የተለያዩ ኤሌመንቶች አተሞች የተለያየ ማስ ክብደት እንዲሁም ደግሞ የተለያየ ፕሮፐርቲ ነው ያላቸው ነው የሚለው። አምስተኛው ደግሞ atoms combine in small whole numbers to form compounds ይለናል። አተሞች ኮምፓውንድን ለመፍጠር ስሞል ሆል ነምበር ሬሾ ኮምባይን ያደርጋሉ ነው የሚለን። ስለዚህ ይሄኛው ደግሞ ላው ኦፍ ዴፊኒት ፕሮፖርሽን እና መልቲፕል ፕሮፖርሽን ላይ ያየነውን ሐሳብ የሚመለከት ነው ማለት ነው። ምንም እንኳን የዳልተን አቶሚክ ቲዮሪ ለሞደርን አቶሚክ ቲዮሪ ፎርሙሌት መደረግ የራሱ የሆነ ጠቀሜታ ወይም አድቫንቴጅ ቢኖረውም ነገር ግን የዳልተን አቶሚክ ቲዮሪዎች ውስጥም ሞር ሞዲፋይ የተደረጉ ወይም የተስተካከሉ አንዳንድ ፖስቱሌቶች አሉ። የመጀመሪያው ኤሌመንትስ አር ሜድ አፕ ኦፍ ኢንዲቪዚብል ስሞል ፓርቲክልስ የሚለው ነው። እንግዲህ በዳልተን አስተሳሰብ አተም የሚባለው ስፔሪካል ቦል አይነት ስትራክቸር ያለው ሲሆን በፍጹም ሊከፈል የማይችል የትኛውም ኮምፖዚሽን ኦፍ ማተር የመጨረሻው ፓርት አድርጎ ነበር የሚወስደው። ስለዚህ ዳልተን ጭንቅላት ውስጥ የነበረው የአተም ስትራክቸር አሁን ያለውን አይነት ሳይሆን ላይክ ስፔሪካል ቦል እንደ ክብ ኳስ አይነት ሊከፈል የማይችል አይነት አንደርስታንዲንግ ነበረ ዳልተን ጋር። ነገር ግን atoms are further divided into smaller subatomic particles such as proton, neutron and electron። እንግዲህ የመጀመሪያው ሰባቶሚክ ፓርቲክል ዲስከቨር የተደረገው በጄጄ ቶምሰን ሲሆን ጄጄ ቶምሰን የመጀመሪያውን ሰባቶሚክ ፓርቲክል ዲስከቨር ካደረገ በኋላ ነው ትክክለኛው የሞደርን አቶሚክ ቲዮሪ ሪቫይዝ መደረግ የጀመረው። የዳልተን አቶሚክ ቲዮሪ ሪቫይዝ እየተደረገ ሞር መስተካከል የጀመረውና
አተሞች አተም እንኳን ራሳቸው ሰብ አቶሚክ ፓርቲክሎች አሉት። ራሱ አተም ራሱ ሊከፋፈል የሚችል ነው ማለት ነው። ሰብ አቶሚክ ፓርቲክሎች ያሉት ነው ማለት ነው። እነዚህም ሶስቱ ናቸው። ሁለቱ በኒውክለስ ውስጥ ያሉት ፕሮቶን እና ኒውትሮን፣ እናም ደግሞ ከውጭ ያለው ደግሞ ኤሌክትሮን ብለን የምንለው ነው ማለት ነው። ሌላኛው ደግሞ all atoms of the same elements are identical and have the same mass and size የሚለው ፖስቱሌት እንዲሁ ሪቫይዝ ተደርጎ የተስተካከለ አቶሚክ ቲዮሪ ነው። እንደዚህ ይላል atoms of the same elements may vary in their mass። የተመሳሳይ ኤሌመንት አተሞች በማሳቸው ዲፈር ሊያደርጉ ይችላሉ፣ ሊለያዩ ይችላሉ ነው የሚለው። ምክንያቱም the number of neutrons may differ from the same atoms of the same elements ማለትም አተሞቹ የአንድ ኤሌመንት አተሞች እንኳን ቢሆኑ number of ኒውትሮናቸው ሊለያይ ይችላል። የነምበር ኦፍ ኒውትሮናቸው ደግሞ መለያየት በማሳቸው ላይ ለውጥ ወይንም ተጽዕኖ ይፈጥራል። ስለዚህ all atoms of the same elements are identical and have the same mass የሚለው ሐሳብ isotopes የሚባሉት atoms that have the same number of proton but different number of neutron እንደምናውቀው isotope ማለት atoms that have the same number of proton and different number of neutron ነው። ከዚህ የተነሳ all atoms of the same elements may not have the same mass ተብሎ በሞደርን አቶሚክ ቲዮሪ ላይ ይሄኛው የዳልተን አቶሚክ ቲዮሪ ተስተካክሏል። ስለዚህ ዳልተን አቶሚክ ቲዮሪን ብቻ አይደለም ፖስቱሌት ያደረገው፣ በጣም ብዙ በኬሚስትሪ ላይ ያደረጋቸው አስተዋጽኦች አሉ። ስለዚህ the father of modern atomic theory ቢባል just fair ነው ብለን ማለት እንችላለን ካበረከተው አስተዋጽኦ አንፃር። ነገር ግን አሁን ባለው እውቀት አሁን በዚህ ወቅት ባሉት የተለያዩ ኤክስፐሪመንቶች እንዲሁም በብዙ ሳይንቲስቶች ጥናት ተደርጎ መጨረሻ ላይ በዚህ ጊዜ ተቀባይነት አግኝቶ ያለው አቶሚክ ቲዮሪ ሞደርን አቶሚክ ቲዮሪ ይባላል። ይሄ ሞደርን አቶሚክ ቲዮሪ እንዲሁ እንደ ዳልተን 5 ፖስቱሌቶች ተቀምጠውለታል። እነዚህም ኤሌመንትስ አር ሜድ አፕ ኦፍ ስሞል ፓርቲክልስ ኮልድ አተምስ፣ ቅድም ካልነው ጋር ተመሳሳይ ነው። ሁሉም ኤሌመንቶች ጥቃቅን ከሆኑ ደቂቅ እና ረቂቅ ፓርቲክሎች ወይንም አተሞች የተገነባ ነው የሚለው። ሌላኛው ደግሞ አተምስ cannot be created or destroyed during ordinary chemical reaction። ይሄኛውም ደግሞ law of conservation of mass ጋር የሚገናኝ ነው። አተሞች በኦርዲነሪ ኬሚካል ሪአክሽን ወቅት ወይንም በየትኛውም ኬሚካል ሪአክሽን ወቅት ሊፈጠሩም ወይንም ደግሞ ዲስትሮይ ሊደረጉም አይችሉም። ስለዚህ atoms are conserved የሚለውን ሐሳብ ነው የሚገልጽልን። ሌላኛው ደግሞ all atoms of the same elements have the same atomic number but may vary in the mass number due to the presence of isotopes። እንደምናውቀው atomic number የምንለው number of protons ነው። atomic number is the number of protons in the nucleus of an atom። በአተሙ ኒውክለስ ውስጥ ያሉት የፕሮቶኖች ቁጥር atomic number ይባላል። mass number ደግሞ is the sum of the number of neutrons and protons in the nucleus of an atom ነው። ይህም ማለት በኒውክለስ ውስጥ ያሉት የኒውትሮኖች እና የፕሮቶኖች ድምር ማስ ነምበር ይሰጠናል ማለት ነው። ስለዚህ እዚህ ጋር የሚለን የአንድ ተመሳሳይ ኤሌመንቶች አተሞች ማሳቸው ሊለያይ ይችላል፣ ማስ ነምበራቸው ሊለያይ ይችላል። ምክንያቱም ከአይሶቶፖች የተነሳ አይሶቶፕሶች እንደምናውቀው የተመሳሳይ ኤሌመንት አተም ሆነው ተመሳሳይ ነምበር ኦፍ ፕሮቶን ኖራቸው ነገር ግን የተለያየ ነምበር ኦፍ ኒውትሮን ካላቸው አይሶቶፕስ እንላቸዋለን። ስለዚህ ሞር ከዳልተን አቶሚክ ቲዮሪ በዚህ ሞደርን አቶሚክ ቲዮሪ ላይ የተሻሻለው ነው ማለት ነው። atoms of the same element always have the same atomic number። ሁልጊዜም ተመሳሳይ የሆነ number of proton አላቸው። number of proton በተመሳሳይ ኤሌመንቶች አተም ውስጥ ሊቀያየር ወይንም ደግሞ የተለያየ ሊሆን አይችልም። but ግን number of neutronናቸው ግን ሊለያይ ይችላል። የነምበር ኦፍ ኒውትሮናቸው መለያየት ደግሞ በአተሙ ላይ የማስ ወይንም የክብደት ለውጥ ኮዝ ሊያደርግ ይችላል ማለት ነው። ሌላኛው አቶሚክ ቲዮሪ ሞደርን አቶሚክ ቲዮሪ ላይ የተካተተው atoms of different elements are different። የተለያዩ ኤሌመንቶች አተሞች የተለያዩ ናቸው። they are ይለያያሉ። they are different። ሌላኛው ደግሞ atoms combine in a small whole number ratio to form compounds። ይህም ቅድም እንዳልነው በlaw of definite proportion ላይ እና multiple proportion ላይ የተገለጸውን አይነት ሐሳብ ሪሌት የሚያደርገው። ስለዚህ atoms combine in a small whole number ratio to form compounds። አተሞች ፊክስድ በሆነ whole number ratio ኮምባይን እያደረጉ ኮምፓውንዶችን ይፈጥሩልናል። ሪአክት እያደረጉ ኮምፓውንዶችን ይፈጥሩልናል ማለት ነው። ስለዚህ የዳልተን አቶሚክ ቲዮሪ አይተናል፣ ሞደርን አቶሚክ ቲዮሪን አይተናል። ከዳልተን አቶሚክ ቲዮሪ ውስጥ የወጡትን ወይንም ደግሞ የተስተካከሉትን ፖስቱሌቶች ተመልክተናል። ሶስቱን ላው ኦፍ ኬሚካል ሪአክሽኖችን ተመልክተናል። እንዲሁም ደግሞ የኤንሸንት ግሪክ ፊሎሶፈሮችን ፖይንት ኦፍ ቪው ስለ ማተር ስለ አተም ያላቸውን አመለካከት ተመልክተናል በዚህኛው ሳብ ቶፒክ።